በአማራ ክልል ከሚገኙና በአውቶሞቲቭ ማኒፋክቸሪንግ ዘርፍ ከተሰማሩ ድርጅቶች መካከል የገደፋው ይስማው የከባድ መኪና ተሳቢዎችን መገጣጠምና የነዳጅ ታንከር አምራች ድርጅት ተጠቃሽ ነው። በዚህ ድርጅት የኢቪኮ መኪኖችን ሳይቀር ሰርቪስ ማድረግና ከፍተኛ ወጪ ያስወጡ የነበሩ የከባድ ተሽከርካሪዎችን የብረታ ብረት ስራ ያከናውናል። ከውጭ የሚገቡትን ትሬድ ተሳቢዎችን በአገር ውስጥ አሰምብል አድርጎ ማምረት፣ ከኢቪኮ ጋር ያለን ግንኙነት አድርጎ ሰርቪስ መስጠት፣ በተለያዩ በክልሉ ላይ ያሉት የነዳጅ ታንከሮችን አሰምብል ማድረግ። ይህም እንደ ክልልም እንደ ከተማችንም እንደዚህ አይነት ዘርፍ ላይ የተሰማራ ባለመብት የለም እና አጠቃላይ የሚመረቱ ነገሮችን እያመረትን ነው። እንግዲህ ያው የክልሉን ባለሀብቶችም ብዙ ድካም ቀንሰናል ብለን እናስባለን። በዚህ የአውቶሞቲቭ ማኒፋክቸሪንግ ዘርፍ በርካታ ወጣቶች ከቴክኒክና ሙያ በዘርፉ ያጠኑትን እውቀት በተጨባጭ ተግባር ላይ የሚያውሉበትና እውቀትና ሽግግርም የሚያደርጉበት እድል እንዲያገኙ አስችሏቸዋል። ቢያንስ የሚመጣውን የውጭ ምንዛሬ ማስቀረት፣ የስራ እድል መፍጠር፣ የእውቀት የቴክኖሎጂ ሽግግር ማድረግ ነው ትልቁ ስራችን ነው። የቴክኖሎጂ ሽግግር የምናደርግልን በእኛ ሳይሆን ከኢቪኮ ጋር ኢቪኮ አመት ሁለት ጊዜ አብዴት ያደርግልናል። የቴክኖሎጂ ሽግግር ከነሱ ጋር አብረን እንሰራለን። ቴክኒክና ሙያ ነው የተማርኩትኝ እና በተማርኩበት ሙያ ዘርፍ እዚህ የስራ እድል በመፈጠሩ ያው ወደ ስራ ልገባች እያለው ማለት ነው። ትምህርት ቤት ላይ ብዙም በተግባር የምታገኘው ነገር የለህም፣ ያው ያን ያህል በጣም እንትን አይደለም እና ወጣህ እዚህ ስራ ላይ ነው ይህን የምታገኘው እና ያንን ነገር እዚህ ላይ ላገኘች እያለው እዚህ አቶ ገደፎይን በዚህ የስራ እድል በመፍጠራቸው ማለት ነው። ከዚህ በፊት የትምህርት ሽግግር አስረኛ ክፍል ጨርሼ እንዳቆምኩ ነው። ከዛ በሙያ ስራ በሹፍርና ነበር የምሰራ እና ይህን ስልጠናውን ወስጄ ነው አሁን ወደዚህኛው እንትን የገባው እና አሁን አጠቃላይ የሚሰሩ የሚተጣጠፉ የሚጠቀለሉ የጥቅለላ ስራዎችን በሙሉ እኔ ነው የምሰራቸው። ያው ትልቅ ከነበረው የሹፍርና ስራ የተሻለ ስራ ነው ብዬ ነው የማስበው። በአማራ ክልል በብቸኝነት እንደመገኘቱና ለከባድ መኪኖች አስፈላጊ የሆኑ የብረት መዋቅሮች የሚታጠፉበትና የሚገጣጠሙበት በመሆኑም ከዚህ ቀደም መኪኖች አገልግሎቱን ለማግኘት ወደ አዲስ አበባ ተጉዘው ተጨማሪ ወጪና ጊዜ የሚያባክኑትንም ማስቀረት ችሏል። በተጨማሪም የገደፈው ይስማው አውቶሞቲቭ ማኒፋክቸሪንግ በመጪዎቹ ዓመታት በዘርፉ ፋይዳ ያለው ውጤት የማምጣትንም ራዕይ ሰንቋል። የእኛ ራዕያችን ቢያንስ በየብሱ ያለበትን ችግር ለመፍታት ቁርጠኛ አቋም ይዘናል። ቢያንስ አቪዬሽኑ በ75 ዓመት ይህን ያህል ከደረሰኛ በ30ና በ20 ዓመት ውስጥ ከአቪዬሽን ውስጥ የማይተናነስ ስራ መስራት እንችላለን። ግባችን ይሄ ነው። በከፍተኛ የውጭ ምንዛሬ ከውጭ ገቡ የነበሩ የመኪና አካሎችን በውስጥ አቅም እየሰራ የሚገኘው ድርጅቱ ወደፊት ደግሞ ሙሉ መኪናን በሀገር ውስጥ የመገጣጠም ሂደትንም ጀምሯል። ቀጣያችን መኪናን ኢቪኮን ከኢቪኮ ጋር አድርገን መኪናውን እዛ ሀገራችን ላይ አሰምብል ለማድረግ ከኢቪኮ ጋር አግሪመንት ጨርሰናል። ምንድነው የውጭ ምንዛሬ ችግር ስላለብን ያ ከተመቻችልን በኩል 100% አሁን የምታያቸውን ተሽከርካሪዎች እዛ ሀገራችን ላይ መግጠም ይቻላል። የክልሉ መንግስት ቦታ ጥበት ነበረብን ፈቶልናል። ማስፋፊያ ሰርተን እያደረግን ነው። ከዚህ የተሻለ ስራ ለመስራት ዝግጁ ነው። ለጥራት ልዩ ትኩረት ሰጥቼ እየሰራሁ ነው የሚለው ድርጅቱ በተለይ ወጣቶች በሙያ ብቁ እንዲሆኑና በራሳቸው ቢወጡ እንኳ ችግር ፈቺ ስራ መስራት እንዲችሉ ሆነው መቀረጻቸውንም ይናገራሉ። በተለያዩ ማሽን በምናም ዙሪያ ከተማር ነው በላይ እዚህ ጋር ግንተን እየሰራን ነው። ጥሩ ላይ ነው ያለን። አብዛኛውን አሁን እዚህ ባህር ዳር ውስጥ ሌላ ጥገና ጋራጆች ምናምን አሉ። በጠቅላላ ጋራጆችን ብታነጋግሩ እዚሁ ከገደፈው ጋራጅ የወጡ ልጆች ናቸው። ምክንያቱም ጋራጁ ሙሉ ያደርጋል። ብዙ አሁን በመካኒካል ስራ በብዙ ከተሞች ላይ ያሉ ራሳቸውን የቻሉ ሰራተኞችም አሉ። እዚህ ሲሰሩ የነበሩ ለራሳቸውን ችለው ለግል ድርጅት ጋራጅ ከፍተው እየሰሩ ያሉበት አጋጣሚ አለ። እኛም ነገ ደግሞ የተሻለ አሻሽለን እንደዚህ አይነት ነገር ለመብቃት እንበቃለን። ሁሎቻችን በቴክኒክና ሙያ ሁሉ የሰለጠነ ነው። ከአሁን በፊት በሰርቪስ እንሰራ ስለነበረ ያሉበትን ችግሮች ስለምናውቅ ያንን 100% ቀርፈናል። ምንም አይነት ኮሜንት የሚደረግ የኛ እያንዳንዱ ባለሙያ በቴክኒክና ሙያ ያደረገ ነው። ከዛ በፊትም ሰርቶ ስለሚያውቅ ያን ነገር ድግም እንዳይከሰት 100% ቀርፈናል ብለን እናምናለን።